የሰይፉ በኢቤስ በነበረው የትላንቱ ፕሮግራሙ ላይ ልጁን ሰብለ ቴድሮስን እህቱን ኤደን ታደሰን ከአትላንታ ደግሞ በስልክ ወንድሙን ኢሳያስ ታደሰን ግንኙነታቸው ነበር። ሰይፉ በቀጥታ በተለይ ወንድሙ ጋር ደውሎ ሶስት ዋና ዋና ነገሮችን አንስቶለታል። ቴዲ አሁን ያለው ኒውዮርክ ሲሆን ፊሊፖስ የሚባል ጓደኛ እንዳላቸውና ፊሊፖስም ሆቴል ውስጥ እንዳስቀመጠው ነግሮኛል ብሏል። ኢሳያስ አክሎም ቴዲ ከባለቤቱና ልጁ ከተለየ በኋላ ከፍቹ በኋላ ማለት ነው ልጁን በጣም ስለሚወዳት ፍቹ እጅግ አድርጎ እንደጎዳውና እሱ እንዳልወደው በእንግሊዘኛው ክራሽድ እንዳደረገው ተናግሯል። ሰሞኑን እንደተመለከታችሁት እንግዲህ ቴዲን አስመልክቶ ልጅ ነኝ የሚሉ እየበዙ ይገኛሉ። ስለሁኔታው መስሙም ገልጿል። አዎ ሰምቻለሁ ብዙ ሰዎች ልጅ ነን ያያሉ ወደፊት እየመጡ ነው ብሏል። ነገር ግን የሚታወቁት ሁለት ሴት ልጆች እንደሆኑና ስማቸውም አሜን ቴዎድሮስ ታደሰና ሰብለ ቴዎድሮስ ታደሰ ይባላሉ። ከዚህ ውጪ ያሉት ልጆች የተረጋገጠ ነገር እንደሌለና እሱም እንደማያውቅ ነገር ግን ደግሞ ተረጋግጦ ልጆች ካሉት አጎት ስለሚያደርጉትም ደስተኛ እንደሚሆን ኢሳያስ ታደሰ ተናግሯል። የቴዲ ህመም ሺዞፍሬኒያ ይባላል። ሺዞፍሬኒያ ከባድ የአእምሮ መዛባት ህመም ሲሆን የዚህ በሽታ ተጠቂዎች እውነታዎችን ባልተለመደ ሁኔታ ይተረጉማሉ። ለምሳሌ የቅንቅዠት ሃሉሲኔሽን እንደሚያጋጥማቸው ከምንም በላይ ደግሞ የከፋው የትኛውም ሰው የቅርብም ሆነ የሩቅን ሰው ይጎዳኛል ብሎ ማሰብና መጠራጠር አንዱ ምልክት ነው። ወንድሙ ኢሳያስ በዚህ ሁኔታ ላይ ሲያብራራ ቴዲ ከአንድ ድራመር ጓደኛው በስተቀር ሌላ ሰው እንደማይቀርብና ዘመድን እንዲሸሽ ያደርጓል ነው ያለው። ይሄ በሽታ ቴዲ ፕሪስክራይብድ የሆነ መድኃኒት በየቀኑ ለዚህ ህመሙ እንደሚወስድ ተናግሮ በተለያዩ ባልታወቁ ምክንያቶች ይህንን መድኃኒት ግን መውሰድ ሲያቆም ህመሙ እንደሚነሳበት ተናግሯል። ለምሳሌ ወንድሙ ሲያብራራ ትንሽዬ እንኳን አልኮል ወይን እንኳን ከጠጣ እንደሚነሳበት ገልጿል። ሺዞፍሬኒያ እንግዲህ የእድሜ ልክ ህክምና ከሚያስፈልጉት ህመም የአእምሮ ህመም ውስጥ አንዱ ነው። እጅግ ክትትል የሚፈልግ በሽታ ነው። በጊዜ ወደ ህክምና ካልተመጣ ደግሞ ከባድ የሆነ ኮምፕሊኬሽን እንደሚያስከትልም ይታወቃል። ስለ በሽታው በዝርዝር ማንበብ ከፈለጋችሁ በዲስክሪፕሽናችን ሊንኮች እናስቀምጣለን። እዛ ሊንክ ውስጥ ገብታችሁ የበለጠ ስለ በሽታው መረዳት ትችላላችሁ። በቴድሮስ ታደሰ በስሙ ስካውን የተከፈቱ ምንም አይነት ህጋዊ ጎፈንድሚ አካውንቶች እንደሌሉ ህብረተሰቡ እንዲያቅ ብሏል። አክሎም በአቻር የጫማ ባለቤት በኩል ታማኝንም ጨምሮ የውጭ ጉዳይ ሚኒስትር ደብዳቤ እንዲጽፍላቸውና እንዲሰጣቸው እየጣሩ እንደሆነ ተናግሯል። ይህ ደብዳቤም ኢሳያስ ታደሰ ለቴዲ ታደሰ ካስተዲ ወይ ደግሞ ጥበቃ ፍቃድ እንዲሰጠው በአሜሪካ ሀገር የሚያደርግ ደብዳቤ እንደሆነ ገልጾ እሱን እየተጠባበቀ እንደሆነ ተናግሯል። ካስተዲውን ካገኘ እንደልቡ ቴዲን አሲዞም ይሁን ምን አድርጎም የሚፈልገው ህክምና ውስጥ በግዴታም ሆነ በውዴታ የማስገባት መብት ስለሚሰጠው ይሄ ደብዳቤ ያን ነገር ለማድረግ እየተዘጋጁ እንደሆነ ተናግሯል ማለት ነው። ቃል በገባ ነው መሰረት ስለ ቴዲ ሁኔታ መረጃ ባገኘን ቁጥር እየመጣን እየተከታተልን ለእናንተ የምናቀርብ ይሆናል። ወደሚቀጥለው መረጃ ወስዳችኋለሁ። ወሎን ይመለከታል። ሰሜን ወሎ እንደሚታወቀው በወረራ ላይ ነው ያለው። አሁን ከነገ ዛሬ መከላከያው ያስለቅቀዋል ብለን ስንጠብቅ ነገሮች እንዳሰብነው ሳይሆኑ ቀርተው
አሁን ጭራሽ ሆኖ ስለ ሰሜን ወሎ ሳይሆን ያወራን ያለ ነው ጭራሽ ደቡብ ወሎ የክተት አዋጅ ትላንትና አውጇል። በተቻለኝ መጠን ይሄንን ካርታ ተጠቅሜ ስለ ሁኔታው ለማብራራት እሞክራለሁ። ካርታው የተሻለ ግንዛቤ እንዲኖረን ስለሚረዳን ከወልዲያ ቀጥሎ መርሳለች ከመርሳ ቀጥሎ ውጫሌ ያለ አሁን እየሰማነው ባለው መረጃ መሰረት ውጫሌ ላይ ከፍተኛ የሆነ ውጊያ እየተካሄደ እንደሆነ ቀናል። ውጫሌ ለደሴ 60 ኪሎ ሜትር ብቻ ነው የምትርቀው። ኢትዮጵያ ህዝብ በተለይ ደግሞ የአማራው ህዝብ ከነገ ዛሬ እነ ወልዲያ፣ ቆቦ፣ ላሊበላ የመሳሰሉት በጠላት ስር ያሉ ከተሞች ይለቀቃሉ ከነገ ዛሬ ብሎ በተስፋ በተቀመጠበት ጭራሹኑ ጦርነቱ ወደዚህ ቀርቦ ጫሌ ላይ ደርሷል የሚል መረጃ ነው። የብዙዎቻችን ጥያቄ ምን እየተደረገ ነው? መከላከያውስ የት ነው ያለው? በነ ጀነራል ተፈራማሞ የሚመረው ቡድንስ ስካውን ድረስ ምን ያደረገ ነው? እንደሚታወቀው ጦርነቱ ለጠቅላይ ሚኒስትሩ ባለ ሲመት ሲባል ለአንድ ወር አካባቢ ተቋርጦ ነበር። ከመቋረጡ በፊት በነበረው ሁኔታ መከላከያ የደረሰበትን ያደረገውን ነገር በተለያዩ መንግስታዊም ሆኑ መንግስታዊ ባልሆኑ ሚዲያዎች ማብራሪያ ይሰጥ ነበር። አሁን ጭራሹኑ ይሄ ነገር ቀርቶ መርሳ ላይ እንደዚህ ሆኗል፣ ውጫሌ ላይ እንደዚህ ሆኗል ብለን ስንናገር ጭራሽ መከላከያው እንደዚሁም የመንግስት ካድሬዎች ዝም በሉ መከላከያው የራሱን ነገር እየሰራ ነው የሚል አዲስ የማሸማቀቂያ ቃላት መጠቀም ጀምረዋል። በዚህ ምክንያት ህብረተሰቡ መረጃ በማጣቱ ምክንያት የተጻፈውን ሁሉ እንዲያምን እየተገደደ ይገኛል። ህዋት በዛ በኩል በቀን 2-3 መግለጫ እየሰጠ ይገኛል። እዚህ ደርሰናል፣ ይሄን ያልሰው ጨርሰናል የሚል መረጃ ያወጣል። እውነት ይሁን ውሸት አይታወቅም። ይሄንን መረጃ የሚያስተባብል አካል በእኛ በኩል የለም። ከዚህ በፊት ይሄን ነገር የሚያስተባብሉ የነበሩት የመንግስትም ሆነ የግል ሚዲያዎች ወይ ደግሞ ተቋማት ምንም አይነት መረጃ እንዳይደርሳቸው ተደርጓል። ኦፊሻል የሆነ መረጃ የሚሰጥ አካል በአሁን ሰዓት የለም በእኛ በኩል ማለት ነው። ጦርነትን የሚያክል ነገር እየተካሄደ ከ500 እና ከ600 ሺህ በላይ ህዝባችን ተፈናቅሎ ህዝባችን በረሃብና በጦርነት እየረገፈ ባለበት በዚህ ሁኔታ ላይ ያለን መረጃ ማቀበል አዚፍ እንደ መጥፎ ነገር ተቆጥሮ ከነገ ዛሬ ደሴ ልንገባ ነው ይላል ወያኔ ይፎክራል። ደሴና ኮምቦልቻ ከ500 ሺህ በላይ የተፈናቀሉ ወገኖቻችን የሚገኙበት ቦታ ነው። እነዚህ ቦታዎች ሊጠቁ ነው ሊያዙ ነው እየተባለ በየቀኑ የምትሰሙትን አይነት መረጃ እየተናፈሰ መንግስት አይ ስራዬን እየሰራው ነኝ ይላል ህብረተሰቡን ጨለማ ውስጥ ከቶ ስትናገሩ ወይ ደግሞ ስጽፉ እያሸማቀቀ እውነት የወያኔን ክንድ እየመከትኩ ነኝ ካለ ደግሞ እንዴት ተደርጎ ዛሬ መርሳን ወልዲያን ታልፎ ውጫሌ ላይ ጦርነት ሊካሄድ ቻለ የሚል ጥያቄ እንዲነሳ አለመፍቀድ ምን የሚሉት ስትራቴጂ ነው የሚል ጥያቄ እንድናነሳ ያደርገናል። ከጀርባም ደግሞ የሆነ ነገር ከሌለ እነዚህ ሰዎች በምን ተአምር ነው ዛሬ ውጫሌ ላይ ሊደርሱ የቻሉት? እንደሰማነው ከሆነ በከባድ መሳሪያ ነው ውጫሌ ላይ እየተቀጠቀጠ ያለው ህብረተሰቡ። ብዙ ሰው እንደሞተም እየተነገረ ይገኛል። ስለዚህ ምንድነው የሚፈለገው? ምንድነው ፋይናል ጎሉ? ምንድነው ደሴና ኮምቦልቻን እንደነ ወልዲያና እንደ ላሊበላ ማስረከብና በረሃ ማስደረግ ነው ወይ? ደሴና ኮምቦልቻ የሚመች አይደለም ለጦርነት። በጣም ብዙ ሰው የሚኖርበት ነው። በዛ ላይ ደግሞ ተፈናቃይ ገብቶበታል። ስለዚህ ምን አይነት እልቂት እንደሚፈጠር ካሁኑ መገመት ይቻላል። በየቀኑ እየተሰራ ያለው ነገር እነዚህን ከተሞች እንደነ ወልዲያና እንደ ላሊበላ ለጠላት መገበር የሚመስል አዝማሚያ ያለው ነገር ነው እየተደረገ ያለው። ትላንትና ደግሞ ምክትል ጠቅላይ ሚኒስትሩ የስንዴ ማሳ ሲጎበኙ ነበሩ። ከዚህ በፊት ጠቅላይ ሚኒስትሩ ሙሉ ካቢኔያቸውን ይዘው ማለት ይቻላል እንደዚሁ አርሲ ላይ ሲጎበኙ ነበር። ለምን በጦርነት መሃል ሄደህ ማሳ ጎበኘህ ተብዬ እንዴት እተቻለሁ የሚል አስተያየት ሲሰጡ ነበር። መቸለት በጣም የሚያሳዝን ሁኔታ ላይ ነው ያለነው። ብዙ መናገር ይቻላል ግን አስፈላጊ አይደለም። ደሴና ኮምቦልቻ ላይ
ይህ ነገር ከተፈጠረ ደሴና ኮምቦልቻ ያለው ህዝብ ወዴት እንደሚሸሽ ይታወቃል። ስለዚህ ሌላ መስቀልቅሉስ ከመግባታችን በፊት ስለዚህ ጉዳይ በደንብ አድርጋችሁ እንድታስቡበት እናሳስባለን። አዲስ አውቶች ነን። ሼር ሰብስክራይብ ላይክ በማድረግኛ ቤተሰቡ ነው። እስቲ በቴዲና በወሎ ጉዳይ ላይ እንወያይ። ደግሜ እስከማገኛችሁ ድረስ በሰላም ቆዩኝ። ኢትዮጵያ ለዘላለም ትኑር።